እግዚአብሔር አምላካችን የተባረከ ይሁን ዛሬ የምንካፈለው ከወንጌል ይሆናል ጌታ ይመስገን ከብሉይ ኪዳን አንድ የንባብ ክፍል አለኝ ከአዲስ ኪዳን ደግሞ ሌላ እግዚአብሔር ይመስገን ሁላችንም ባለንበት ስፍራ ቅዱስ ቃሉን ገልጠን አብረን እናነባለን እንድትቆሙ ጠይቃቸዋለሁ እንግዲህ سي መጽሐፍ ቅዱስ ያዛችሁ መጽሐፍ ቅዱሳችሁ ሊየው ያው ተነጋግረናል ሞባይልም ይፈቀዳል መጽሐፍ ቅዱስ ውስጥ ካለ እሺ እግዚአብሔር ይመስገን ለምን እንደነው ማረገው ባለማቋረጥ የእግዚአብሔርን ቤት ስንመጣ ባዶ እጃችን አንመጣም መጽሐፍ ቅዱሳችንን ይዘን ነው የምንመጣው ጌታ የተባረከ ይሁን ሃሌሉያ ኢሳይያስ ምዕራፍ 12 ላይ እናወጣለን ትንቢተ ኢሳይያስ ምዕራፍ 12 ቁጥር 2 ላይ ጀምሮ ያለውን ላንብበው እነሆ አምላክ መድኃኒቴ ነው ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴም ሆናልና በእርሱ ታምኜ አልፈራም ትላለህ ውሃውንም ከመድኃኒት ምንጮች በደስታ ትቀዳላችሁ በዛ ቀን እንዲህ ትላላችሁ እግዚአብሔርን አመስግኑ ስሙንም ጥሩ በአሕዛብም መካከል ሥራውን አስታውቁ ስሙ ከፍ ያለ እንደሆነ ተናገሩ ታላቅ ሥራ ሠርቷልና ለእግዚአብሔር ተቀኙ ይህንንም በምድር ሁሉ ላይ አስታውቁ አንቺ በጽዮን የምትኖሪ ሆይ የእስራኤል ቅዱስ በመካከልሽ ከፍ ከፍ ብሏልና ደስ ይበልሽ እልልም በይ ወደ አዲስ ኪዳን ወስዳችኋለሁ የዮሐንስ ወንጌል ምዕራፍ 7 ላይ አውጥተን ቁጥር 37 ላይ ያለውን እስከ 39 እንመለከታለን ከባሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከወዱ ይፈልቃል ብሎ ጮኸ ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረና እግዚአብሔር ቅዱስ ቃሉን ይባርክልን እንጸልያለን ዘላለማዊና ጻድቅ ሆንክ እግዚአብሔር አምላካችን ሆይ እንባርካሃለን በልጅ በኢየሱስ ክርስቶስ በኩል የዘላለምን ሕይወት የሰጠህን እግዚአብሔር ክብር ላንተ ይሁን መንፈስ ቅዱስ ሆይ በዚህ ጉባኤ መሃል ሆነ አምልኮታችን በእግዚአብሔር ፊት የሰመረ እንዲሆን የረዳህን አቤቱ አሁንም ይህንን ስፍራ ሙላው በመገኘትህ ሙላው እያንዳንዱ ሰው ባለበት ስፍራ የእግዚአብሔር ቅባት ሆይ ተገኝተህ ልጆችህንና ሕዝብህን አስተምር ጌታ ሆይ ቃልህንም የማስተላልፈውን ሰው ውረሰኝ ሁለመናዬን ተረከበው እግዚአብሔር የዘላለም አባት ጌታ መንፈስ ቅዱስ ሆይ ቅባት ይፍሰስ በባሪያ ላይ ቅባት ይፍሰስ መለኮታዊ ኃይል ይፍሰስ ይህንንም ስፍራ በክብር ደመና ሙላው ተናገር እንሰማሃለን እዘዘን እንታዘዛለን መመሪያ ስጠን እንከተላለን ልቦናችንን አእምሮአችንን መንፈሳችንን ሁሉ ለቃል ክፈትልን በኢየሱስ ክርስቶስ ስም አሜን እንቀመጣለን ካነበብኩት የንባብ ክፍል ሳታስተውሉ አልቀራችሁም የምናገረው ስለ ውሃ እንደሆነ ተረድታችሁኛል ከብሉይ ኪዳን ከኢሳይያስ መጽሐፍ ያነበብኩት ቃልና እንደገናም ደግሞ ጌታችን ኢየሱስ ክርስቶስ ከበዓሉ በኋለኛው ቀን
በታላቅ ድምጽ ቆሞ ከተናገረው ቃል የተነሳ ምን ልናገር እንዳሰብኩ ምናልባት ተረድታችሁ ከሆነ መልካም ነው። ይሄን ቃል ጥቂት ሐሳቡን ከአገልጋዮች ጋር በቅርብ ጊዜ ተካፍዬ ነበር። ዛሬ ግን በሙላት አብረን እናየዋለን። ጌታ የተመሰገነ ይሁን። መጽሐፍ ቅዱሳችንን سنመለከት በዘፍጥረት መጽሐፍ ላይ በምዕራፍ 1 ላይ እግዚአብሔር አምላካችን በዘላለማዊ ስልጣኑ ሰማይና ምድርን ፈጠረ ይልና የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔር መንፈስ በውሃው ላይ ተገኝቶ ነበር የሚለው ሐሳብ ብዙ ነገሮችን ወገኖቼ ያንጸባርቀልናል። መንፈስ ቅዱስም ራሱ በውሃ እንደሚመስል አንደኛው መልእክት ይሄ ነው ብዬ እገምታለሁ። ብሉይ ኪዳንን በምንመለከትበት አዲስ ኪዳንን በምናይበት ጊዜ እግዚአብሔር በውሃ በኩል የሰራቸውን ሥራዎች አስገራሚ ሥራዎችን እንመለከታለን። መሳሪያ አድርጎ ሲጠቀምበት እንመለከታለን። አንድ አራት የሆኑ ዋነኛ ሐሳቦችን መጀመሪያ ላስጨብጣችሁ። አንደኛ ውሃ የፈውስ ምክንያት ሆኖ በእግዚአብሔር ቃል ውስጥ ሲያገለግል እንመለከታለን። በሁለተኛ ነገሥት ምዕራፍ 4 ላይ እንደምንመለከተው የሶርያው የጦር መሪ ጀነራል ነዕማን ወደ ኤልሳ በመጣ ጊዜ ታሪኩን እንደምታውቁት እጁን አልጫነበትም። ነገር ግን ወደ ዮርዳኖስ ሄደና በዮርዳኖስ ሰባት ጊዜ በቅጥልቅ ስትል አካልህ እንደ ሕፃን ልጅ አካል ይሆናል፣ ቆዳህ ይፈወሳል ብሎ ሲናገረው እናያለን። ለጊዜው በርግጥ ነዕማን ከበደው። ነገር ግን አስተዋይ የሆኑ ሰዎች በዙሪያው ነበሩና ልክ እንደተናገረው በሄደ ጊዜ ያለውን ሲያደርግ በዮርዳኖስ ሰባት ጊዜ ጠልቆ በወጣበት ጊዜ በሰባተኛው ላይ ቆዳው እንደ ሕፃን ልጅ ቆዳ ሆኖ ወጣ ይላል። ሃሌሉያ። የእግዚአብሔርን መመሪያ በምንከተልበት ጊዜ የእግዚአብሔርን ድንቅ ነገር እናያለን። እኛ እንዳለን አይደለም፣ ቃሉ እንዳለ እግዚአብሔር እንደሚል በምናደርግበት ጊዜ የእግዚአብሔር ድንቅ ነገር ይሆንልናል። አምላካችን አልተለወጠም። ሄሎ፣ አልተለወጠም። ሃሌሉያ። ዛሬም የሚሰራ እግዚአብሔር ነው። ስለዚህ ወገኖች ሆይ በዚህ በሁለተኛ ነገሥት 4 ላይ የምንመለከተውን ሐሳብ በአእምሯችን እንደያዘን የዮሐንስ ወንጌል ምዕራፍ 5ን በምንመለከትበት ጊዜ አንድ የምናስተውለው ነገር አለ። ጌታችን ኢየሱስ ክርስቶስ ቤተሳይዳ ወደምትባል የመጠመቂያ ስፍራ ሲሄድ እንመለከታለን። ኢየሱስ ክርስቶስ በዛ ቦታ ለመሄድ ለምን አስፈለገው? በመጀመሪያ ባላነበውም ቃሉ እንደሚናገረው አንዳንድ ጊዜ ይላል፣ አንዳንድ ጊዜ የጌታ መልአክ እየመጣ ውሃውን ያናውጠው ነበረ። ከመናወጡ በኋላ በመጀመሪያ አንድ ሰው ብቻ ዘሎ የገባ የመጀመሪያው ሰው በአመት አንድ የሚሆን ይፈወሳል። የእግዚአብሔር መልአክ በአመት ስንት ጊዜ እንዲመጣ አላውቅም። አንዴም ይሆናል፣ ሶስት ጊዜም ሊሆን ይችላል። ያ ዮሐንስ የገለጸው በወንጌሉ 38 ዓመት ሙሉ ሽባ የነበረው ሰው በዛ ረጅም ዕድሜ ያሳለፈው ሰው ተቀምጦ ሳለ ኢየሱስ ክርስቶስ ወደ ቤተሳይዳ መጠመቂያ ስፍራ በሚመጣበት ጊዜ ለጉብኝት አልመጣም። ጉዳይ ነበረው ከአንድ ሰው ጉዳይ ነበረው አንድ ተስፋ ስለሌለው ሰው በቀጥታ ኢየሱስ ክርስቶስ የሄደው ወደ እርሱ ነው። ዛሬም ኢየሱስ ክርስቶስ ይመጣልናል። ሃሌሉያ። ትንሣኤ የተቀዳጀው ጌታ፣ ከሙታን የተነሳው ጌታ፣ ሕያው የሆኖ የሚኖረው ጌታ ዛሬም ወገኖቼ አልተለወጠም። ሃሌሉያ። ለዛ ሰው ምንድን ነው ያለው? አንተ በሕይወት ዘመን ሁሉ የእግዚአብሔር መልአክ እየመጣ ውሃውን እንዲያናውጠው ትጠብቅ ነበረ።
ዛሬ ግን የውሃው ጌታ የሆነው ወደ አንተ መጥቶልሃል የውሃው ጌታ የሆነው ወደ አንቺ መጥቶልሻል ሃሌሉያ እባካችሁ ክብር ስጡ ስለዚህ ጌታ ሃሌሉያ አንድ ቃል ነው ያስፈልገው ተነሳና አልጋህን ተሸክመ ሂድ አልጋውንም ተሸክሞ ምን አለ ሄደ ብሎ የእግዚአብሔር ቃል ይነግረናል ሌላ ስፍራ ደግሞ አለ የዮሐንስ ወንጌል ምዕራፍ 9 ላይ ስንመለከት ከመወለዱ ጀምሮ እውር ሆኖ የነበረ አንድ ጎበዝ ቁጭ ብሎ በሚለምንበት ጊዜ ኢየሱስ ክርስቶስ ጠራውና ትው ብሎበት ጭቃን እነሆ በዓይኖቹ ላይ አደረገና በሴሌሆም መጠመቂያ ሄደህ ታጠባለ በታጠበበት ጊዜ እያየ ተመለሰ ይላል ስለ ሴሌሆም በኋላ እናገራለሁኝ ስለ ሴሌሆም አንዳንድ የምገልጻቸው ነገሮች አሉ እያየ መጣ እየተመለከተ መጣ የሚገርም ነገር ነው እግዚአብሔር የራሱ አሰራር መንገድ አለው እግዚአብሔር ከኛ ይልቅ አዋቂ ነው በእኛ መንገድ እግዚአብሔር አይሄድም በወጀብና በአውሎ ንፋስ ውስጥ መንገድ አለው እውነት ነው የምትሉ አሜን በሉልኝ ሃሌሉያ ክብር ለስሙ ይሁን ስለዚህ ፈውስ በብሉይም ሆነ በአዲስ ኪዳን በዚህ አይነት ሁኔታ እግዚአብሔር የተጠቀመባቸው ጊዜያቶች እንዳሉ መጽሐፍ ቅዱስ ይነግረናል የሙሴን መጽሐፍ ስንመለከት የክህነት ሥርዓት የክህነት ሹመት የሚሰጥበትን ሁኔታ በዘለባውያን መጽሐፍ ላይ በምንመለከትበት ጊዜ በምዕራፍ 8 ከቁጥር 6 እስከ 7 ያለውን ስትመለከቱ ካንዲዴት ሆኖ የሚቀርበው ካህን ለመሆን ይቆማል ከቆመ በኋላ በመልካም ውሃ ሰውነቱን ሁሉ መጀመሪያ ያጥቡታል ከዛስ በኋላ ምን ያደርጉታል ከመሰዊያው ላይ ከተሰዋው ከእንሰሳው ደም ጆሮቹ ይቀባሉ ጣቶቹ ይቀባሉ ሃሌሉያ እግዚአብሔር ምን ነበር የሚያደርገው ያኔ ለነበሩ ሰዎች ባይገባቸውም እኛ ግን ዛሬ ይገባናል ወገኖች ሆይ ከኃጢአታችን ሁሉ ያነጻን የኢየሱስ ክርስቶስ ደም በላያችን ላይ ተረጭቷል አዎ ተረጭቷል እግዚአብሔር ይመስገን ስለዚህ ያ ደግሞ ውሃ መንፈስ ቅዱስ እንደሆነ ወገኖች ሆይ እናያለን መንፈስ ቅዱስ እነሆ በሚያልፍበት ጊዜ በሚሄድበት ጊዜ ለአገልግሎታችን ብቃት ይሰጠዋል ለአገልግሎታችን ብቃት የሚሰጥ ትልቁ አስታጣቂ ማን ነው መንፈስ ቅዱስ ነው ዛሬ የምንኖርበት ዘመን የመንፈስ ቅዱስ ዘመን ነው ሃሌሉያ የመንፈስ ቅዱስ ዘመን ነው ወገኖች ሆይ ስለዚህ ከመንፈስ ቅዱስ ጋር አብረን ምንንሰራ ይገባናል ለመንፈስ ቅዱስ ከፍ ያለ ስፍራ እንድንሰጠው ያስፈልገናል መንፈስ ቅዱስ ለአገልግሎት ያስታጥቃል መንፈስ ቅዱስ ለአገልግሎታችን ብቃትን ይሰጠናል ስለዚህ ያን መንፈስ ቅዱስ ወገኖቼ እንወደዋለን እንፈልገዋለን ይሄ ውሃ በእግዚአብሔር መንፈስም ብንመስለውም እንደ ምሳሌ ሆኖ ቢቀርብ ደግሞ ወገኖቼ በአንዳንድ ስፍራ ላይ እንደ እግዚአብሔር ቃል ሆኖ የቀረበበት ስፍራ አለ በዘካርያስ የትንቢት መጽሐፍ ምዕራፍ 3 ላይ ከቁጥር 1 እስከ 5 ስንመለከት አንድ የምናስተውለው ነገር አለ ይሄም የኢዮሴዴቅ ልጅ ኢያሱ ታላቁ ካህን ሰይጣን ባጠገቡ ቆሞ ይከሰው ነበር ይላል በእግዚአብሔር ዙፋን ፊት እድፋም ልብስ ለብሶ ቆሻሻ ልብስ ለብሶ መጠምጠሚያው በላዩ ላይ የለም ሰይጣንም ሊከሰው ጀመረ እግዚአብሔር ግን አለ ሰይጣን ሆይ እግዚአብሔር ይገስጽህ ኢየሩሳሌምን የመረጠ ይገስጽህ ይህ
كأسات تنتاق يوتا تالاك كهن عيد اللمني بلو يغسس اوال هاللويا زاريس وغنو چوي يواند موچاچن كساش تتلوال هاللويا ينيا كساش تتلوال زاريت ابقا آلن بغزابير عاب زفان فيت يميقوم اغزابير يغسسخ يروسالي من مرتي غسس يميلو زاريم لنيا يقوم لنال هاللويا اغزابير يتمسغن يهون يواند موچاچن كساش تتلوال يانت كساش تتلوال يانچي كساش تتلوال يهولاچن كساش تتلوال كبرنا مسغانا تالاقنت لزلا عالم اسك زلا عالم لرسول املاكاچن يهوللت هاليلويا امين تتلوال بلو وگنچوي يناغرال اغزابير تزازن ست ادفامو لبس كلا ولا يابلقو بقات انداينورو እንዳገለ ግለኝ ያደረገው ነገር ከላው ላይ ጣላት የጣላው የጣለበት ነገር አንሱለት ጣላት ብቃት እንዳይኖረንም ዛሬ በላያችን ላይ የሚጥላቸው አንዳንድ ቆሻሻ ነገሮች አሉ እግዚአብሔር አምላካችን ግን ይላል እንሆ ድፋሙን ልብስ ከላው ላይ አንሱ ከላው ላይ አንሱ ሃሌሉያ በጌታ በኢየሱስ ክርስቶስ ስም በመረጨት እንሆ ወገኖቼ ብቃት ይኖረናል ከዛ ምን ተባለለት ለኢያሱ በመልካሙ ውሃ እጠቡት ተባለ መልካሙንም ልብስ አልብሶት በላዩ ላይ ያለውንም ጥምጥም አድርጎለት ብሎ እንደገና ለሃገልግሎቱ ተሐድሶ ሲሰጥ እንመለከታለን ይህ ዘመን እግዚአብሔር ለአገልጋዮችን አገልግሎት ተሐድሶ የሚሰጥበት ዓመት ነው عندنا سمون يجبان بات عمت يمكتلوم عمت اجزابيري بيتا كريستيان اجل جلوت يميادس بات زمن ماتوال كبرل مسجانا لاملاكاشيني هون هاليلويا امين عندنا اجزابيري باترون ان هو بايجيمياس شابتا بات زمن ماتوال በጎ የሆነውን ነገር እግዚአብሔር ለቤተ ክርስቲያን የሚሰጥበት ዘመን መጥቷል ቤተ ክርስቲያንን የሚያጥባት የእግዚአብሔር ወንዝ ተለቋል ከእድፋ ሁሉ የሚያነጻት መጨማደዷን ከላዩ ላይ የሚያነሳ የእግዚአብሔር ወንዝ ተለቆልናል ሃሌሉያ አሜን እግዚአብሔር የተመሰገነና የተባረከ ይሁን ሃሌሉያ ወዲያውኑ በብቃት ሲሞላ ወገኖች ሆይ እንመለከታለን ሶስተኛው ወገኖች ሆይ ይህ ቃል ማለት ይህ ውሃ ሕይወት ሰጪ እንደሆነ የእግዚአብሔር ቃል ይነግረናል በሕዝቅኤል መጽሐፍ ላይ በምንመለከትበት ጊዜ የለኝም በሚገልጽበት ጊዜ በኤር ሕዝቅኤል 47 ላይ በምንመለከትበት ጊዜ እነሆ አንድ ምንጭ ከእግዚአብሔር ቤት ውስጥ ይፈልቅ ያሳያል ታላቅ ውሃ ሲወጣ ያሳያል ቤተ መቅደሱን ብቻ አይደለም ምድርቱን ሲሸፍን ያሳያል የእስራኤልን ምድር ሁሉ ይሸፍናል ይላል ከዛ በኋላ ወደ ሞት ባህር ሲገሰግስ ያንን ውሃ ያሳየዋል ከዛስ በኋላ ምን ይሆናል የሞተው ሞት ተብሎ የተጠራው ባህር ሕይወት ሲያገኝ ያሳያል ሃሌሉያ ሃሌሉያ ሞት የተባለው ሁሉ ፍሬ የሚሰጥበት ዘመን ደረሰ ሃሌሉያ አሜን አሳ ይገኝበትም የተባለው ስፍራ ሁሉ አሳ የሚገኝበት ዘመን መጣ ሃሌሉያ አሜን እግዚአብሔር ይሄን ጎበኘት የሚያደርገው ወገኖች ሆይ ከቸርነቱና ከምህረቱ የተነሳ ከፍቅሩ የተነሳ ነው እንጂ ስለኔ ሲል አይደለም ስለማንም ሰው ሲል አይደለም ስለራሱ ስለአምላክነቱ ስለታላቅነቱ ስለብጽዕናው ስለታማኝ ክንዱ ሲል ነው ክብር ሁሉ ለስሙ ይሁንለት ሃሌሉያ አሜን ክብር ሁሉ ለስሙ ይሁንለት ሃሌሉያ እግዚአብሔር የተመሰገነ ይሁን አው ወገኖች ሆይ ሕይወት ሲያገኝ ያሳያል ሕይወት
ሕይወት ይሰጣል ሰማያዊ ውሃ ሕይወትን ያመጣል እግዚአብሔር የተመሰገነ ይሁን አራተኛ ወገኖች ሆይ የፍጹምነት የንጽህና ምልክት ሆኖ እናይዋል በራእይ መጽሐፍ ላይ سنመለከት በምዕራፍ 22 ላይ የእግዚአብሔርንም ዙፋን አየው እንዲሁም የበጉን ዙፋን አየው ይላል ከዙፋኑም የሚወጣውን ወንዝ አሳየኝ እንደ ብርሌ የሚያንጸባርቅ ወንዝ ነበር ይላል የተበላሸ ውሃ አይደለም የተቀየጠ ውሃ አይደለም ንጹህ የሆነ ነገር ከእግዚአብሔር ይወጣል እኔና እናንተ የምንፈልገው የደፈረሰውን ውሃ አይደለም እኔና እናንተ የምንፈልገው የተቀየጠውን ውሃ አይደለም ፍጹም የሆነውን ውሃ እንፈልገዋለን ከሰውም የሚወጣውን አይደለም ከእግዚአብሔር ከዙፋኑ የሚወጣውን እንፈልጋለን ክብር ሁሉ ለአምላካችን ይሁን ሃሌሉያ ድምጽ ቢሆን ከእግዚአብሔር የወጣውን ድምጽ እንፈልጋለን ፋውስ ቢሆን ከእግዚአብሔር የወጣውን ፋውስ እንፈልጋለን መልእክት ቢሆን ከመቅደሱ የወጣውን መልእክት እንፈልጋለን ከሰው የወጣውን አንፈልግም ከእግዚአብሔር የወጣውን እንፈልጋለን የሚል ሁሉ አሜን ይበል ባካችሁ ወገኖች ክብር ይሁን ለኢየሱስ ሃሌሉያ እግዚአብሔር የተመሰገነ ይሁን ሃሌሉያ ሃሌሉያ እግዚአብሔር በሚሰራበት ጊዜ ቤተ እምነት የሚለው ነገር በሱ ዘንድ ስራ ቦታ የለው የታላቅ ወንዝ እንዴት እንደሚሆኑ ነግራችኋለሁ እንደምታውቁት 3 ትላልቅ ቤተ እምነቶች አሉ በክርስትና ጥላ ስር የፕሮቴስታንት ቤተ እምነት የኦርቶዶክስ ቤተ እምነት የካቶሊክ ቤተ እምነት እነዚህ እያንዳንዳቸው ምኖች ናቸው እነሆ ምንጮች ናቸው የሚፈሱ ምንጮች ናቸው ዘመን ግን መጣ እነዚህ ሶስቱ የሚጣመሩበትና አንድ ታላቅ ወንዝ የሚሆኑበት ይህ እንዴት ሊሆን ይችላል ይህ ሊሆን የሚችለው በኮሚቴ አይደለም ይህ ሊሆን የሚችለው ቴዎሎጂያንስ ተቀምጠው አይደለም መንፈስ ቅዱስ ሲመጣ መንፈስ ቅዱስ ሲመጣ መንፈስ ቅዱስ በሚመጣበት ጊዜ ይሄንን ሥራ ይሰራል ክብር ለአምላካችንና ለጌታችን ይሁን ሃሌሉያ አሜን እግዚአብሔር የተመሰገነ ይሁን ጌታ ኢየሱስ ክርስቶስ ስለ ውሃ የተናገረበት ስፍራ ከመንፈስ ቅዱስ ጋር አያይዞ ወደ ዮሐንስ ወንጌል ምዕራፍ 7 ላመጣችሁ ፈልጋለሁ አይታችሁ እንደሆነ ቁጥር 37 ላይ ምን ይላል ከበዓሉ በታላቁ በኋለኛው ቀን ይላል በዓል በኋለኛው ቀን ታላቅ ቀን ምዕራፍ 7 እንዳለ የሚናገረው ስለ ዳስ በዓል ነው አይሁድ ታላላቅ በዓሎች እንዳሏቸው እናውቃለን ከበዓሎቻቸው ሁሉ ግን አስገራሚ የሆነው በዓል ይህ የዳስ በዓል ነው የዳስ በዓል ምንድነው ለማታውቁት ትምህርት ለመስጠት ለምታውቁት ለማስታወስ እስራኤላውያን በዓመት አንድ ጊዜ እግዚአብሔር ለአባቶቻቸው በምድረ በዳ ያደረገው ነገር የሚያስቡበት እንዴት ከአለቱ ውሃን እንደሰጣቸው መናን እንደመገባቸው እግራቸው ሳያብጥ ሕመም በመካከላቸው ሳይኖር ልብሳቸው ሳያረጅ ሙሴ እንደሚናገረው በምድረ በዳ የመራቸውን እግዚአብሔርን በዓመት አንድ ጊዜ በዓል አድርገው ለሰባት ቀን በዓሉን ያከብራሉ እንዴት ነው እያንዳንዱ ቤተሰብ ከዛፍ ቅጠሎች ትንንሽ ዳስ ይሰራል ወደ ውጭ ወጣና ወደ አደባባይ
داس يسران ليلاو كرتو يبيت مقدسو الدباباي تبلو يتاوكو انكوان ببزو داسو چمولان يروساليم بداست مولان لچ كتلي يزاف كتلوش كتسرو دنكوانوش داسوش تمولان لچ بزاوست ارشو يلي اللبات كتا انجرا ايبلو ሰባቱን ቀን ለእግዚአብሔር ይዘምራሉ ሰባቱን ቀን ለአባቶቻችን ያረጋውን ብለው እግዚአብሔርን ድንቅ ይናገራሉ በዚህ በዓል ላይ ከሚያደርጉት ነገር አንዱ ከሚፈጽሙት ነገር አንዱ የዘንባባ ዝንጣፋዎች ይዘው ወደ ቤተ መቅደስ ወደ ውጪው አደባባይ ላይ ወደ ተቀመጠው مسويا هدو مسويا ون ايزورو لاغزابهير زماري ياقربالو زماري بمياقربوبت غزي كاهنو بورقاما ماسرو اوها كسيلهوم متطمقيا يامطانا بمسوياو لاي لاغزابهير مسوات ادرغو يافسوا በዚህ ጊዜ ህዝቡ ይሄን ጥቅስ ይጠቅሳሉ ዋውንም ከመዳህኒት ምንጮች በደስታ ትቀዳላችሁ እያሉ ለእግዚአብሔር ለአምላካቸው ይሄንን ቃል ይናገራሉ በሰባተኛው ቀን ከበዓሉ በታላቁ ቀን ይሄ የባሉ ክላይማክስ ነው ትልቁ ጊዜ ነው የመጨረሻው ቀን ነው የዘንባባ ዝንጣፋዎች ይዘው ከዳዊት መዝሙር ከ185 እስከ 187 ያለውን ይዘምሩታል በዝማሬ መልክ ያቀርቡታል በሚዘሩበት ጊዜ ያንን መሰዊያ የሚያስቡት የኢያሪኮን ግንብ ያፈረሰውንና ድንቅ ያደረገውን እግዚአብሔርን ነው የሚያመሰግኑት በዚህ ባለ በታላቁ በከፍታው በኋለኛው ቀን ከህዝቡ አምሳያ ፊት ለፊት በከፍታ ላይ የቆመ የአንድ ሰው ድምጽ ተሰማ አሁን በመሰዊያው ላይ እያፈሰሰ ካህኑ ባለበት ጊዜ ህዝቡ እየዘመረ ባለበት ጊዜ ደስታ በነበረበት ጊዜ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ የህይወትም ውሃ ወንዞች ከሆዱ ይፈልቃል ብሎ ጮኸ ይላል ማን ነው ብለው ሲመለከቱ የናዝሬቱ ኢየሱስ ነው የናዝሬቱ ኢየሱስ ነው አሜን ክብር ለስሙ ይሁንለት ሃሌሉያ በጣም ሳይገርማቸው አይቀርም ወደኔኑ ጣጡ እርካታን ታገኛላችሁ ብሎ የተናገረው ጌታ ነገሩ በጣም አስገርማቸው ስለሱ ክርክር ሆነ ይላል እኔ ግዜ ስለሌለ ነው አንብቡት ስለዚህ ሰው ምን እንበል ይያሉ መከራከር ጀመሩ እኔ እርካታን ሰጣቸዋለሁ አላወቁም ነበር በመድረ በዳ የነበረው አለት ውሃ ነው ያፈለቀው አለት ክርስቶስ ነበር አንደኛ ቆሮንቶስ ምዕራፍ 10 ሐዋርያው ጳውሎስ እንደሚናገረው አላወቁትም ነበር እኔ እርካታን እሰጣችኋለሁ እርካታ እርካታ ኢየሱስ ክርስቶስ እንዲሁ በያዕቆብ ጉድጓዳ አጠገብ አንድ ጊዜ ሄደና ቆመ ደቀ መዛሙርቱ ምግብ ሊገዙ ሲሄዱ ሂዱ አላቸው ሂዱ እኔም ሰራው ስራ አለዚህ ከአንድ ሰው ጋር ቀጠሮ አለብኝ አለ ሃሌሉያ ከእያንዳንዳችን ጋር አንድ ቀን ቀጠሮ ያደረገና ያገኘን ጌታ የተባረከ ይሁን አሜን ካንተ ጋር ቀጠሮ ነበረው ከኔ ጋር ቀጠሮ ነበረው ካንቺ ጋር ቀጠሮ ነበረው
كوند ميغا كترون برو كيان دان دا شنغار كترون برو يالا تابا كترو يمتا جيتا اهونم دمو ميمتا لاشو لاشو كبر لاشو يهون اللتا هللويا امين ورزا سيت هيدو يالات مندنو كازي وها يمتا هولو يتامال እኔ ከምሰጠው ውሃ ግን የሚጠጣ ለዘላለም አይጠማም ወደ ጉድጓዱ መምጣት የሰለቻት ያቺ ሴት ጌታ ወይ ይሄንን ውሃ ስጠኝና ዳግም ሁለተኛ ወደዚህ ስፍራ ማሰሮ ተሸክሜ እንዳልመጣ እባክህ ገላግለኝ አለችው እባክህ ገላግለኝ አዎ ወገኖች ብዙ ውሃ ጉድጓዶች ለራሳችን ቆፍረን ነበር ኤርሚያስ እንዳለው لزاو موحالي زو يمايشو لغر قوادوش زارين تتا چوالن كسات بوحالي تمانال ماتان تتاوالن تواتي تمانال كاللاي تمانال ودزاو النملال لسالن اركاتا اركاتا بمتت استيلم اركاتا بزمت استيلم اركاتا بچات استيلم إركاتا بدراغوست يلم إركاتا بمدراوي نغروتشوست يلم إركاتا يالو يهوت اوها بخونو بغيتا بيسوس بيشانو هاللويا زاريزي قبائي محال انگدوچم خونو تملال ساچو يمت آچو هوت آچو لأيسوس كرستوس يال ست آچو کال آچو እጋብዛችሁ አለው ወደዚህ ጌታ ነው ማንንም የተጠማ ቢኖር ወደኔ ይምጣ ወዳለው ጌታ ነው ህይወቴ ረፍት የለውም ጭንቀት ያለው ነው ሰላም የለኝም ህይወቴ ተቀበዘበዘ ነው የምትሉ መቀበዝበዘን የሚያጠፋ እርካታን የሚሰጥ ጌታ ህይወትን የሚያረጋጋ ጌታ አቃለው ስሙም ኢየሱስ ነው አሜን ሃሌሉያ ዛሬ ይሄን ጌታ በዝና ታውቁታላችሁ በቤተሰብ ታውቁታላችሁ በባህል ታውቁታላችሁ ገናን አክብራችኋል ስቅለቱን አክብራችኋል ትንሳኤውን አክብራችኋል በሩቅ ስለሱ ሰምታችኋል ዛሬ ግን መስማትን ሰምቼ ነበር አይኔ ግን አየችህ የምትሉበት ወቅትና ጊዜ ነው ለዚህ ቃል አሜን ይሁንለት ሃሌሉያ እርካታ اركاتا هاليلويا اركاتا بزوسك تغوسا قلوا اتطبقوا جيتام بلجنت سلاغنيو بتام دسيلنيا منم سالاقنو يغباوت ودسو كبرنا مسغانا لسمو يهون هاليلويا هاليلويا وغنوچوي بقى غبو زاري غبو منم የሚጠብቃችሁ የተሻለ ነገር የለም ጣላት እንደሆነ አታላይ ነው እሱ ሌባ ነው ይለዋል መጽሐፍ ቅዱስ ውሸታም ነው ይለዋል ሰዎች ይላሉ እኔ ጴንጤ መሆን አልፈልግም ይላሉ ማጠየቃችሁ ጴንጤ እንድትሆኑ ፕሮቴስታንት መሆን አልፈልግም ማጠየቃችሁ ፕሮቴስታንት እንድትሆኑ የተጠየቃችሁት በመስቀል ላይ ብቻውን ለእናንተ የሞተውን ኢየሱስ ክርስቶስን እንድታገኙት ነው ሃሌሉያ አሜን ሃሌሉያ አሜን ወገኖች ሆይ ተናግሬዋለሁ እነዚህ ሶስት ጅረቶች የሚገናኙበት ዘመን ቅርብ ነው እነዚህ ሶስት ጅረቶች ሲገናኙ ኃይለኛ ወንዝ ነው የሚሆኑት ኃይለኛ ወንዝ ሲሆኑ ነፍሳት ሁሉ ከዛ ደሞ ይረካሉ ሃሌሉያ አሜን ክብር ለአምላካችን ይሁንለት ባካችሁ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ወደዚህ ወደሚያረካ ጌታ ነው የምጠቁማችሁ ሚያረካ ጌታ ኦ አገልጋይ ሰዎችን ከጌታ የሚያገናኝ እንጂ ከራሱ ጋር የሚያያይዝ አይደለም ከኔ ጋር ህይወታችሁ እንዳይያዝ በምንም ሁኔታ እኔ ከጌታ ጋር ነው የማያይዛችሁ ሃሌሉያ ዮሐንስ ጨርሶታል እሱ ለለቀኔ ላንስ ይገባኛል
እሱ ከኔ በፊት ነበር ብሏል እነሆ እሱ ሙሽራ ነው ብሏል እኛ ወገኖቼ ማያያዝ ነው ስራችን ክብርን ሁሉ ለሱን ሰጣለን ታላቅነት ዘላለማዊነት ኃይርም ብርታትም ሁሉ ለታረደው በግ ይሁንለት ሃሌሉያ ይሁንለት يسوس يبارك يقال وغنوچوي يسوس كريستوس يتناغرو ما انم يتطما بينور ودني يمطانا يتطا يمطانا يتطا يجيتا اوها سو جنتل قس يال يمهرو ونس فطان يالونو ونس በሰባተኛው ምዕራፍ ላይ በኢሳይያስ መጽሐፍ ላይ ግዜ የለኝም እንጂ እንደዚህ የሚል ቃል አለ የህዝብ በዝግታ የሚሄደውን የሴለሆምን ውሃ ጠልቷል አለ ፈጣኑንና እነሆ ብርቱ የሆነውን ውሃ ፈለገ ይልና ስለ አሶር ንጉስ ስለ ሮማኤል ስለ ሌሎችም ነገስታት ይመጣና ያጥለቀልቁሃል ፈጣን ነገር ከፈለግክ አለ ወገኖች ሆይ ዛሬ እኮ እግዚአብሔርን ጠብቅ የሚለው መልእክት እየጠፋ ነው ጠብቀው ይመጣል በጸሎት ጠብቀው በጸሎት ጠብቂው መጠበቅ ማይፈልግ ትውልድ ከመሆን እግዚአብሔር ይጠብቃል አሜን ፈጣን የሆነ መልስ ፈጣን የሆነ ነገር ህዝብ እየወደደ ነው ወገኖች ሆይ ቶሎ ቶሎ የሚመጣ ነገር አገልጋዩ ምን አለ ጠብቃለኝ ስንት ጊዜ ሆነ ስትጠብቅ 5 አመት ሆነኝ እኔ በአንድ ጊዜ በአንድ ስብሰባ መልስ የምታገኝበትን ቦታ ወስደሃለሁ ይላል ፈጣን መልስ የሚገኝበት ቦታ አውቃለሁ ፈጣን ነገር አንፈልግምኛ በዝግታ የሚሄደውን እንፈልጋለን ከጌታ የሚወርደውን ከመለኮት የሚወርደውን ከሰው ኪስ የሚሰጠውን አይደለም ከሰው ሐሳብ የሚፈልቀውን አይደለም ከእግዚአብሔር ከአምላካችን የሚፈልቀውን እንፈልጋለን ይሄን ነው የምፈልገው ምትሉ አሜን በሉ ልስማችሁ ሰማያት ይስሙ አሜን በሉ አሜን መላእክት ይስሙ አሜን በሉ አሜን እግዚአብሔር አብ ይስሙ አሜን በሉ አሜን እግዚአብሔር ወልድ ይስሙ አሜን በሉ አሜን እግዚአብሔር መንፈስ ቅዱስ ይስሙ አሜን በሉ አሜን ክብርና ምስጋና ታላቅነት ለቅዱስ ሥላሴ ይሁን ሃሌሉያ አሜን ኢየሱስ ይህን በተናገረበት ጊዜ ቃሉ እንደሚነግረን ኢየሱስ ስላልከበረ ገና መንፈስ ቅዱስ አልወረደም ነበርና ስለ ባለ 50 ነው የሚናገረው ጌታ ደቀ መዛሙርቱ ምንድነው ያላቸው ጠብቁ ነው ቃሉ ጠብቁ ኢየሱስ ከመረጉ በፊት ጴጥሮስ በቢታንያ በነበሩበት ጊዜ እጁን አውጥቶ ከመሄድ በፊት ጥያቄ አለኝ አለው። ስምዖን ሆይ ጥያቄ ምንድነው? ጌታ ሆይ ለእስራኤል መንግስትን መቼ ትመልሳል? እቺን ብቻ መልሰልን ሂድ። ከሮማውያን መቼ ነው የምታላቀቀን? እግዚአብሔር አብ በገዛ ሐሳቡ በገዛ ቅዱ በገዛ ፕሮግራሙና አጀንዳ ያደረገው ነገር ታውቁ ዘንድ ለእናንተ አልተሰጣችሁ ጸጥታ ሁሉም ልክ ሽሪንክ አደረው ይመስለኛል ውስጣቸው ዝቅ አሉ ታዲያስ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ አራስሙ ይሄን ተሞላላችሁ በይሁዳ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ የመንግስቱንም ወንጌል ትሰብካላችሁ
هللويا የሮማውያን ጉዳይ አይደለም አሁን ማን መንግስት ላይ ቆያል ማን መንግስትን ይተካል አይደለም ጉዳዩ ጉዳዩ የእግዚአብሔር መንግስት ጉዳይ ነው ሃሌሉያ አሜን የእግዚአብሔር መንግስት ወዲያው ኢየሱስ ደመና ውስጥ ገብቶ ደመና ሲቀበለው የመላእክት ጭፍሮች መጡና እናንተ የገሊላ ሰዎች ሆይ ለምን ነው ወደ ላይ ትኩር ብላችሁ ትመለከታላችሁ ይህ ወደ ላይ ሲመሄድ ያያችሁትን ኢየሱስን እንዲሁ እንዲሁ መንግስት ይዞ ሲመጣ ታዩታላችሁ ኢየሱስ ለኢትዮጵያ መንግስት ይዞ ይመጣል ለአሜሪካ መንግስት ይዞ ይመጣል ለቻይና መንግስት ይዞ ይመጣል ማን ነው መንግስት ላይ የሚቀመጠው የነገስታት ንጉስ የጌቶች ጌታ ያለና የነበረው ወደፊትም የሚኖረው አንድ መንግስት አንድ ህዝብ አንድ መሪ ሃሌሉያ አሜን የሚሆነው ኢየሱስ ክርስቶስ ሲመለስ ነው ሃሌሉያ ግዛት ሲመለስ ነው ከዛ ተጠበቁ 10 ቀን የለም هيا كان يلم أربع كان يلم كأجزاءير دسي ملينا كمن دون انقراش ما استبق يا وكال ما استبق يا وكال دكي كوان ساعتي توان سايكر متقبل بطن كذي اجزاءير يا وكال إني ما بزو كومبلين عليه عند أبراهام أرجو ታው ያረጀው ላንተ ነው ለኔ አላረጀህም ይላል አሜን እንዲሆን ያላንተ ነው ሁሉ ለምችለው ኤልሻዳይ ለሆንኩት ለኔ ግን ይሄ ምንም አይደለም እንዲሆንኩት ያለሽ እግዚአብሔር ግን ይላል ላንቺ ነው ለኔ ግን ሁሉ ለምችለው አምላክ ሁሉ ቀላል ነው ይላል የሰራዊት ጌታ እግዚአብሔር ሃሌሉያ በ50ኛው ቀን ሁሉም ተሰብስበው ምን ብለው ተቀምጠው ሳሉ አይሁድ ቁጭ ብለው አይጸልዩ ወይም በረከካሉ ወይ ቆማሉ መቆም ነው ቤተ መቅደሱ መቀመጫ የለው ማይገርማችሁ ቤተ መቅደስ ስትሄዱ መቀመጫ የለው ሁሉ ሰው መቆም ነው መቀመጫ የሚባል በእግዚአብሔር ፊት መቆም ነው ምክንያቱም ነቢያቱም እንዲህ ነው የሚሉት በፊቱ የቆምኩትን የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የሚሉት ትንቢትም ሲናገሩ ባላሰቡት ጊዜ በድንገት ረፍት በሚወስዱበት ጊዜ እንደሚነጥቅ አውሎ ንፋስ ድምጽ መጣ ተቀምጠውም የነበሩበትን ቤት ሞላው ከዛ በኋላ ያለውን ታውቃላችሁ ዛሬም መንፈስ ቅዱስ ያስታጥቃል አሜን ለአገልግሎት ያስታጥቃል ሃሌሉያ ለአገልግሎት ያስታጥቃል አሜን ወገኖች ሆይ መንፈስ ቅዱስ ይምጣል አሜን ዘመኑ የመንፈስ ቅዱስ ነው አሜን መንፈስ ቅዱስ ሆይ ና አሜን ና በሉት ወገኖች መንፈስ ቅዱስ ሆይ ና አሜን መንፈስ ቅዱስ ሆይ ና አሜን መንፈስ ቅዱስ ሆይ ና አሜን ሁላችንን ቆማል እንቆማለን ለእግዚአብሔር መንፈስ ቅዱስ ድምጻችንን እናሰማለን እጃችንን አንስተን የምትፈልጉ ግዴታ ማትፈልጉ አታንሱ ምርጫችሁ አለመፈለግ ከሆነ ችግር የለም ይሄን ቃል ከኔ በኋላ በሉት መንፈስ ቅዱስ ሆይ ና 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 በሕዝብ ላይ ውረድ ሃሌሉያ ራሁራ ፓራ ኤሌትራ ፖና ኤላላ ቢራቦራ Glory shapar rahelet yavias motro Amen
رهابا من فسق بسوي لما فوسنا لما استاتقنا نزع لما وطعتنا نزع لما وطعتنا نزع لما وطعتنا غلوري Let me know what's happening, I'll be gone.